سلام تینا استلنیه تکبر آج تو مرکز چاچن یخ والتا میڈیا نا کامنیکیشن کورپوریت که سیفیل سرویس کمیشن گربه متبابر یه زگاجه یه میک اربر لاتو سامن تایو که اگل گروت گز سنگ پروگرام آچنو به زاریو پروگرام آچن یه اردی سابا با کتما مریت استر آدر زرفلای یه میتاییو یه اگل گروت هست آد خونیتا بنی مسلات نایمت چگروچس آلو بد چگروچون لمفتات یه می ملکتا چو بالر شاکلات منی یه سرونو یه میلون یه مناسک انگه چونال عبراچون کویو مبرك أمي بالو مها برستنا منورة سنورة هن وده حياة سوست أمت نام نهونونا يراساتنا نيزوتا بقى منجست بعورة جو من مريع مثلا تستنى عقدو بلون مالتنا مستنى عقدو ما نتشالنا بوقتو ثلاث أفا بكارتا بيستنى عقدو بميل لنستنعقد سنمة عددنا هلا يورد مرجع سلالة لجزيو يقوم على البلاو نمكنية تابقو يقوموت ممرينا واجي النقر بس الكن دي تتقده من سو من منش مي بدن سالوني بزن سوية بممريو بسارة انتنا بسرك سلالة دولة اللي ناقوم كبير من من يتين نوم فرربي بتيجو كون ميونا رل قل بزو اچو متاو بس الكن تاقده نال تابلو نو سنتا متكو يدنيا قده قوم ما لا ما نو سوكو ويا بنتنا مي بل سوية يو تنوه يلا سلش مي فالقون سرطة إيدا ولا تنيا يو أبزاني ولا سرق كم يمتى ولا ما يمتى أي بنت لا راسو يمتى لا راسو اللي سرق يمتى أنا يبزا كي تامة تان دي تامة تان لما نيجا غير كم نشجع على زاري عن شيء دي زاري زي بونا قطع ما يجين شيء وانا نجار بنا داسي ساين دي تامة تاج جاب يوم من شنو مي بالي لما يدلما ما هو روز أنا سبعة تامة زمرة دي تامة سرعة تامة مي سرعة تالو مي كذا درالو كذا دمو كارتا لو يا كارتا دمو عند ما نيوم عند ميتا وكبا غريتو مريتو مولو لمولو تسرتو سكمي على كدرس بفتصم كارتا يبتل سلازي 00 ميبال غريد ميم درس كم درس درس هرماتاو تمولتو غريد ميم كان لك أبو هلاجن كارتا وتبتنو يتنات الكارتا إذا هلو يا تنات الكارتا دمو يا زمنو كارتا هلا تشي أسران دنوني وده مهابرو ميتكلا كلكوت هلا تشي أسران عم مستني أورلين هيجي جزا قديا تجاوب أشم بيت سرتو الكشوف هو كسبع راسو أسراس مسوب بمتك جزا سن ينور نبت يعلن سو شن تبيش كشنا بسرا كالتش منو أقل ካርታው ተናጠል ካርታው ዲጂታል ካርታ አንደኛ ጂአይኤስ ላይ መሬቱ ምንድነው የተከለለው የሚለውን ነገር ለማየት ሞክሬያለሁ ገብቼን ያጣራሁት ጂአይኤስ ላይ የመኖሪያ የተከለለ ቦታ ነው መንገድ አለው ኤክስ ዋይ ኮርዲኔት አለው ፕላን ተቃርኖ የለውም ለመኖሪያ ተብሎ የተሰጠ ቦታ መጀመሪያ አካባቢ ላይ ምንም ተቃርኖ አልነበረውም መልሰው ግን በኋላ ላይ አስቆሙ ማለት አይቻልም በቃ ምንም ነገር መስራት አትችሉም ማህበሩ ሐሰተኛ ነው በሐሰተኛ ሰነድ ነው የተደራጀው የሚል ክፍለ ከተማው ነው ይሄንን መልስ የሰጠው እሺ የሚመለከተው ከእናንተ በላይ ማን ነው ብለን በተደጋጋሚ ስንጠይቅ አይ ማዕከል ይሉና መሬት ማኔጅመንት ማናገር ይችላል ተባለ ተመልሰን ክፍለ ከተማ ስንመጣ ደግሞ አጣርተን ኦዲት ተደርጎ ተለጥፋቸዋል ስማቸው አልፏል ተብሎ ደግሞ ስማችን ተለጠፈ እሺ አሁን ደግሞ አገልግሎት ስጡን ሲባል አይ የእናንተ በማዕከል የተያዘ ጉዳይ ነው በእንደዚህ አይነት መንገድ ይሄ ቤት ለአራት ዓመት ያክል ያ ማህበር ምንም አይነት መፍትሄ ሳናገኝ አራት ዓመት አልፎታል አሁን አምስተኛ ዓመቱን ይዟል ምንም አይነት አገልግሎት ማግኘት አልቻለም ስምንት ሰው ውክልና ይሰጣቸዋል ማለት ነው ወንድሞቼ እኔ ግን መብቱ የኔ ነው ብዬ ውክልና አልሰጥም በራሴ ሄዳለሁ ብዬ ፋይል ተደራጅቶ ገባ ማለት ነው ፋይሊን ኬዚን ሳስኬድ ኮሚቴዎች ውስጥ እንዳይፈረም ይደረጋል እኔ የስምንቶቹ ተፈርሞ ያልፋል መጣ ካርታ ተሰራ ወንድሞቼን ደግሞ ይሄ መብት የኛ ነው መብታችን እኛን ማስጠበቅ አለብን ብዬ አራታችን ተስማምተን አራታችን ውክልና ሽሬ ስመጣ እዚህ እስቲ ፋይል ይታይልኝ ብዬ የአባቴ ፋይል ላይ ስገባ አስር ሰዎች ተጨማሪ አሉ በአባታችን ስም የሚጠሩ አለሙ ሌላ ይኖር ይችላል አይደለ ለማ እኛ የአለሙ ለማ ልጆች ነን እነሱ እዚህ ስለሆኑ ብቻ እኛ አልሰራንም ነው የሚሉት ይሄንንም ነገር ካልሰሩ ምን ሊያደርግ ነው እኛ ፋይል ውስጥ ሊገባ የሚችለው የክፍለ ከተማውን ሶስት ዋና ስራ አስፈጻሚ ያናግራሉ በራሴ ክፍል ሶስቱም የሚመልሱት ህገወጥ ደላሎች ናቸው ይሄንን ስራ የሚሰሩት የሚል መልስ ነው የሚሰጡት ህገወጥ ደላላ ማለት ማን ነው? አይገባኝም እኔ። የመንግስት ደላላው አይበዛም ወይ? መንግስት ቤት ውስጥ ቁጭ ብሎ ጂአይኤስ ላይ እንዴት ነው መኖሪያ ቤት የሚከለለው አንድ ደላላ? ጂአይኤስ ላይ ቁጭ ብሎ አውቶካድ ቁጭ ብሎ የሚሰራ ደላላ ካለ አዎ ያምጡሱ። ህጋዊ መታወቂያ ያደረጉ የመንግስትን ስም እያጠፉ ያሉት የመንግስት ሰዎች ናቸው እንጂ ሌላው ሳራ። የእውነት በጣም መንግስት አለ ወይስ ከሚባል ድረስ ነው መሬት አስተዳደር ላይ ያለ ችግርና
አሁን ያሉት ዛካቢ ያሉ ሰራተኞች በሙሉ ክራይ ሰብሳቢዎች ናቸው። ስቴጅ ገና ያስፈራሻል ዛስት ገቢ ዛንት ሚሻ ዛይን ሚሻ ዘርሻና ያ ክራይ ሰብሳቢነት እድሜ 60 ምናምን አመት ነው ገበሬ ልጅ ሆኜ ግን በራሴ ስም ግቢ ውስጥ ቦታ የለኝ በቤተሰብ ግቢ ውስጥ ነው ምናምን ይለካላል የተባለው ተለክቶም ቢሆን አልተላለፈልኝ ዛሬ ነገ እየተባለ ያው ለሌላ ተቋም እንጠቀማለን አለ ቢት መንግስት ይጣቀም ለሌላ ተቋም መጣቀሙ መልካም ነው ግን ለኛ መብቱ ምንድነው ካንዳንዱ የተሻለ ነገር ነው ይሆናል ብለን ነው ግን አቅም ቢኖርን ገንዘብ ቢኖርን ኖሮ ሁሉንም ስራ መስራት ይቻል ነበር ከ38 አመት በላይ ያቆየሁትን ይዞታዬን ነው እየተቀማው ያለው መንግስት ያለው ካርሶ አደር ቀሙልኝ አላለም እንደውም ያርሶ አደር መብት ተጠብቋል መንግስት በተቻለ መጠን ከመንግስት ካስቀመጠው አቅጣጫ ውጪ ወጥተው የሚሰሩትን ሰዎች ወርዶ ይይልን ነው ይያልን ያለን አገሪቱ አሁን ያለችበት አስተዳደር ጥሩ ነው ታች ድረስ ወርዷል ወይ እሱ አጠያቂ ነው የሚሆነው አሁን ያለው ነገር በሂደት ምን ያው ነው አንድ ሐላፊ በስርዓቱ የሚያናገር ከሆነ ይሄ ሁሉ ሰው ለምን ይሰለፋል ተመዝግበን ነው ጧት ለሊት መተን ተመዝግበን ነው ምን ተስተናገደው እሱም ቢሆን ሙሉ ሰው አይስተናገደው ከዛውት ወደ ውጡና ደሞ ቀጥሎ ያለው ተራኛ ይዝጋው ለዛውም ደሞ እየተመረጥን ከማከል ነው የተላከው ውጡ አትገቡም እየተባለና ያለን እኔ አሁን በዚህ መልኩ ነው የተሰናበተው ስለዚህ ለማን እንደማቀርበም ግራ ገብቶኛል ወረዳ ላይ አስተላልፈናል ይሉናል ለናሰራ ስንፈልግ እዚህ ስንመጣ እንዳለ እነሱ ናቸው ወንጀለኞች መሆናቸውንስ ለማስነት ለመጠቆም ማንኛንም የሚያንተን የሚለን የሚተባበረን አዎ የሚያቀርበን እኔ የመንግስት አካላት የት እንዳለም እጠራጠራለሁ ለምሳሌ ሰዎች መሬቱን ወሰርተው ከ20 አመት ከ15 አመት ከ10 አመት በላይ እስከሚሰሩ ድረስ የመንግስት አካል የት ነው ያለው መሬት ሲወረር ያቃሉ ህገወጥ ሲሰራ ያቃሉ መብራትና ውሃ ይሰጣዋል ይሄ ሰው ህጋዊ ያደረግን ይዘን መተን ነው አሁን መጨረሻ ላይ ስንደርስ ህገወጥ ነው እየተባለ ያለው ወይ በእንጭጩ ማቆም ነው ዘው ታሽ ላይ አለዛ ግን አሁን ነገሮች እዚህ ከደረሱ በኋላ የሰው ሀብት ባከነዋል ይሄ አንድም ያገር ሀብት ነው በነገራችን ላይ እየፈረሰ ያለው አገሪቱ ወርታሽ ነው እየወረደቻለች በኢኮኖሚ የዘቀጠ አገር ላይ ቁጭ ብለን ሰው ደክሞ ለፍቶ ተንከራቶ ያመጣውን ሀብት ደግሞ አይናችን እያየ ያፈረሰን ሜዳ ላይ በዶዘር እየታረሰ የሚፈርሰው ነገር እኔ ተገቢ ነው ብያለሁ አደጋን መከላከል ነው ቀድሞ ስራ መስራት ያለበት ምክንያቱም እዛ ግንባታ ሲገነባ ጊዜ ወስዷል አይደለም ማቴሪያል ወስዷል የነበረ አካል አለ መከልከል የሚገባው በቃ ከዚህ በፊት እንደምትሰሙት ከ97 ወደዚህ ያለ ይመለከተውም ከዚህ በፊት እንዲኖ ይያልን እዚህ ያስተማመን እዚህ ደርሰናል ያሁኑ ግን በሁለቱም ሳይት በዚህ ከተማ ላይ የሚደረገው የማፈረስ እቅድ ዋጋም የሚያስከፍለን ይሆነው ብዙ ሰዎችም ብዙ ምሬትና ተግዳሮት ይሆነ ያለው ቀድሞ መከላከል ባለመቻላችን በእንጭጩ መክታት ባለመቻላችን በየጊዜን መጣለን አዳዲስ ሰዎች ይመጣሉ እኛም እኔ በመንግስት ስራ 20 አመት ነው በየሻል 20 አመት ሳገለግል አንድ ሰው ካንዲ ቢሮ ወደ አንድ ቢሮ ሲገባ 3 አመት የስራ ቢያንስ 3 ወር ያህል የሆነ ያንን ነገር ለማወቅ ያስፈልጋል አካባቢ ያሉትን ሰራተኞችን ለማወቅ ያለው መመሪያ ማወቅ ከዛ በኋላ ደግሞ ያሉትን ደግሞ ቀጣይ እንዴት ነው የሚሰራው የሚለው ሊያቅ ይገባል ሁሉ ጊዜ እዚህ ስትመጪ ዛሬ 3 ያሩ ያየሽ ሰውዬ ሌጋል ሌላ ሰው ገና እሱ ደግሞ ጉዳዩን ላጣራ ሌው ጉንሲል 3 ወር ሞላው እሱ ደግሞ ትንሽ አወቀ ወደ መስመር ይገባል ሲል ሌላ አዲስ ሰው እንዲዮን አገሪቷ አለችም ይሄው እንግዲህ ምን አይበት ደርሰናል አንድ አላፊ እዚህ ካስቀመጥ የመገምገሚያ ጊዜ ሳይደርስ የሚሄድ ከሆነ ለምን ደም እናስቀምጠው መጀመሪያ አትሊስት እኮ እዚህ ቦታ ላይ ለአንድ አመት እንኳን ቁጭ ብሎ ተመገምግሞበት ታይቶ አቅም አለው የለውም ካለለው ሌሎች አማራጮች አሉ ሰውየው የሆነ ኳሊቲ አለው መጀመሪያ ሲቀመጥ ያን ኳሊቲ እስከመጨረሻው እንድትጠቀም ከፈለግን ምንድነው እናደርገው አድቫይዘሮችን ማምጣት ደንብ አስከባሪ የሚባል ራስ ወረዳው ላይ ተደራጀ ደንብ አስከባሪ አለ አንድ ስላብ ለመስራት ለእያንዳንዱ ደንብ እየተከፈለ ነው የሚሰራው እንደዛ አይነት ስራ ደግሞ እኔ መስራት አልፈልግ እኔ ስገዛ በውልና ማስረጃ ነው የገዛው ይሄ ውልና ማስረጃ የሚባለው አካል ደግሞ መንግስት በትክክለኛው ያቋቋመ የመንግስት ትልቅ አካል አቅም ያለው በአቅሙ በገንዘቡ ተራምዷል አቅም የሌለን ግን እኛ ወደ ኋላ ቀርተናል በየጊዜ አሁን እንደውም ጋፍ ብለናል ያኔ አንመጣም ወደዚህ ማለት ነው እንጂ በየጊዜኛ ሴቶቹ እየተመላለሰን
የተለያየ ምክንያት ነው የሚሰጡን። ችግራችንን ባጭርም ይቀርፉበት መጥቴ ካለ ይቀርፍልን። እንግዲህ ተከላይ ሚኒስትሩ መቼም በነገግርም በሰላም እየጣሩ ነው። መቼም ጉርጓር ቆፍሮ አትክልት የሚተክል መንግስት እናገኝ መጀመሪያችን ነው ማለት በተግባር ሲያሳዩ። ከዛ በወረዳ ታች ድረስ ወርዷሉ ይሄው ምናየው ነው። ታች ድረስ መውረድ አቅቶት እየታገለ ነው። ከላይ ያሉት ጀምሯል። በሚኒስቴር ደረጃ ተጀምሯል። ሚኒስትሩ ደረጃ ተጀምሯል። ክቡር ጠቅላይ ሚኒስትሩ እኮ ጀምሯል። በዚህ እያንዳንዱ መስሪያ ቤት እነ ፕሮጀክት ማየትና የመቶ ቀን እቅድ ከዛ በኋላ እቅዱ መገምገም፣ ልክ ሌሎች መስሪያ ቤቶችም ያንን ወደ ታች አውርዶ ቢጠቀሙበት ጥሩ ነው። የመሬት አስተዳደር ከሆነ የሚሰራው ከፖለቲካ ጋር ምን ያገናኘው? እሱ ከሙያ ስራ ነው የሚሰራው። ከአርበን ፕላኒንግ ነው መምጣት ያለበት ሰው። እሱ ስለ ፖለቲካ እዛ ጋር ምንም የሚሄድበት ምክንያት የለም። አስተዳዳሪው ፓርቲው ሌላ አካል መሆን አለበት። ያኔ ሲገማገሙም በንጽህና ነው የሚገማገሙት። ሌላ አካል የሰራውን ስለሆነ የሚያየው እሱም ደረቱን ነፍቶ ነው የሚገመግመው፣ ይሄኛውም ደረቱን ነፍቶ ነው ሰርቻለሁ ብሎ የሚያቀርበው። አለዛ ግን እንዴት ነው ራሱ ፓርቲ ራሱ አስተዳዳሪ ራሱ ቴክኒክ ላይ ቁጭ ብሎ? በጣም አስቸጋሪ ነው። በመመሪያው መሰረት ይሰራ ነው የምለው ያለ። ስለዚህ እንደው በተቻለ መጠን ከመንግስት ካስቀመጠው አቅጣጫ ውጪ ወጥተው የሚሰሩትን ሰዎች ወርዶ ይይልን ነው እያልን ያለ ነው። ተመልካቾቻችን፣ በአዲስ አበባ ከተማ በተለያዩ ክፍለ ከተሞች ተዘዋውረን የአገልግሎት አሰጣጡ ምን ይመስላል የሚለውን ባየንበት ጊዜ ያገኘናቸው ተገልጋዮች የሰጡንን ምላሽ ነበር ስትከታተሉ የነበረው። የእነሱን ቅሬታና አስተያየት ደግሞ መነሻ አድርገን እኛም ወደሚመለከተው ኃላፊ ምላሽ ለማሰጠት የምንሄድ ይሆናል። አብራችሁን ቆዩ። ተመልካቾቻችን እንግዲህ ያው በሰበሰብነው ቅሬታ መሰረት ቅሬታችሁን መነሻ አድርገን ወደሚመለከተው የቢሮ ኃላፊ እየገባን ነው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። ዶክተር ቀነአ እነዚህን ጥያቄዎች መነሻ በማድረግ ምላሽ የሚሰጡን ይሆናል። አብራችሁን ቆዩ። ዶክተር እንኳን ደህና ቆዩ። በመሬት አስተዳደር አገልግሎት አሰጣጥ ዘርፍ የተለያዩ ችግሮች ይነሳሉና የነዚህ ችግሮች መንስኤዎቹ ምንድን ናቸው? ለምንድን ነው ችግሮቹ በዚህ ልክ ሊጎሉ የቻሉት? ከመሬት ጋር የሚያያዙ ችግሮች በጣም የቆዩ ናቸው። አዲስ አበባ ላይ የአደረጃጀት፣ የአሰራር፣ የሰው ኃይል ቴክኖሎጂ እና ግብዓት የሚባሉት ተቋም ውስጥ የተወሰነ ችግር አለባቸው ናቸው። ውስጣዊ ናቸው ማለት ነው። ከውጫዊ ተጽዕኖ አንጻር መንስኤ በርካታ ኃይሎች በመሬት ጉዳይ ውስጥ ይሳተፋሉ። መሬት ወስዶ ሳያለሙ የሚያቆዩ አሉ። ሌብነቱ አለ። ከውጭም ከተቋም ውጭ ሌሎች አክተርስ ይሳተፋሉ ማለት ነው። ፈንደመንታሊ ተቋሙ ሪፎርም ማድረግ ያስፈልጋል። አብዛኞቹ ሰራተኞች መመሪያውን ተከትሎ ለህዝቡ ፍትሃዊ የሆነ አገልግሎት ከመስጠት አንጻር ክፍተቶች አሉ። እዚህ ላይ ሁለት ችግር አለ። በአንድ በኩል መመሪያዎቹ በራሳቸው ችግር አለባቸው ሙሉ በሙሉ ባይባል፣ በሌላ በኩል ደግሞ ሰራተኛም ስትሪክትሊ መረጃዎቹን ተከትሎ ያለ መስራት አዝማሚያዎችም አንዳንድ ቦታ ላይ ይታያሉ። ግን ስራዎች የሚሰሩት በመመሪያ ነው። ዲቬት የሚያደርጉ ከዛ ወጣ ምሉ ግለሰቦች እንዳሉ ግን እኛም አይተናል። በአንድ ወር ውስጥ ይጠናቀቃል ብዬ ወስዳለሁ። መመሪያዎችን የማስተካከል አብዴት የማድረግ ስራ አንዱ የሪፎርም አካል አሰራር ተብሎ ከታዩት ውስጥ ነው ያለው ማለት ነው። ነባር ሰነድ አልባ ይዞታዎች ላይ ነው ትልቁ ችግር እየተፈጠረ ያለው እና ባለሙያዎችም ለብዙ እንግልት ተገልጋዩን የሚዳርጉት በዚህ ጉዳይ ስለሆነ ምን አይነት ማሻሻያዎች ይደረጋሉ? እዚህ ላይ ሶስት የአየር ካርታዎች አሉ። የ1988፣ የ1997 እና የ2003 የሚባሉ ማለት ነው። እነሱም መነሻ ተደርጎ ነው ካርታ የሚሰጠው ይዞታ የሚረጋገጠው ማለት ነው። እዚህ አካባቢ ችግሮች አሉ። አንደኛው ችግር ሊዝጉ እንግዲህ የሊዝጉ 2004 ነው የወጣው። እንደዚህ አይነት ነባር ይዞታዎች
ኢጋዊ አካል ውሳኔ ሳይሰጥ የተያዙ ቦታዎች የሚስተናገዱበትን ስርዓት አስቀምጧል። የሊዛዋጁ ሊዛዋጁ ምንድነው? በአራት አመት ውስጥ መጠናቀቅ አለበት ነው። እንግዲህ ሊዛዋጁ 2004 ነው የወጣው። እስከ 2008 በእኛ ቆጣጥር ማጠናቀቅ ነበረበት። ይጉዘክቶታል ኦሬዲ። ዞሮ ዞሮ የህዝቡ ጥያቄ በሆነ ማዕቀፍ ውስጥ መፍታት እንዳለብን አምናለሁ። ምናልባት ከህግ አንጻር ከመመሪያ አንጻር ይህንን የምናስተናግድበት አሰራር መመሪያ ማሻሻያ ውስጥ እናያለን ብዬ አምናለሁ። ህገ ወጥ ሆነው ነባር ይዞታዎች ላይ በህጋዊ መንገድ ካርታ የሚወጣበት ሁኔታ አለ ወይ? ፎርጅድ ካርታ እንደሚባለው አይነት ማለት ነው። በጣም ፎርጅድ በየቦታው የሚታተሙ የውሸት ካርታዎች አሉ። እሱን ለመቀየር አሁን ማለት ነው ቢሮ የራሱን ሂደት ሄዷል። ለምሳሌ አሁን የምናሳትማቸው ካርታዎች ባርኮድ አላቸው፣ ራሱን የቻለ ቁጥር ማለት ነው። ማንም መስረቅ የማይችል በሰላምና በብርሃንና ሰላም ማተሚያ ኃላፊነት የሚታተም ባርኮድ ያለው ካርታ ነው አሁን የምሰጠው። ከዛም በፊት የነበሩት ካርታዎች በሙሉ እንዲወገዱ ተደርጓል፣ ሙሉ በሙሉ ባያልቅም። ከዛም አልፎ ካርታዎቻችን ዲጂታላይዝድ እንዲሆኑ እየተደረገ ነው ያለው። አብዛኛው ካርታ ወደ ዲጂታል እየተቀየረ ነው ያለው። ዲጂታላይዝድ ሲሆን ሌብነቱ አይኖርም። እዚህ ፎርጅድን ለመከላከል፣ ህገወጥ ካርታዎችን ለመከላከል እንደዚህ አይነት ስራ እየሰራ ነው ያለ ነው። ስቲል ግን ቻለንጆቹ ሙሉ በሙሉ ተወግዷል ማለት አንችልም። አዲስ አበባ ከተማ አብዛኞቹ ዙሪያዎች ላይ ያው ማስፋፊያዎች እንደመሆናቸው መጠን በርካታ ህገወጥ ቤቶች ሲሰሩ ነበር። ሲሰሩ መንግስት ያውቃቸዋል። አካባቢያቸው ፖሊሶች አሉ፣ ደንብ ማስከበሮች በሰፊው እንደም ጉዳይ አስፈጻሚም ሆነው ሲያገለግሉ አይተናል። እና ከተሰሩ በኋላ ግን ሲፈርሱም አይተናል። ሲሰሩም ሲፈርሱም ክፍያ የሚጠይቁ ደግሞ የመንግስት አካላት አሉ። ይህንን ነገር ለመከላከል ምን እየተሰራ ነው? እንዴት አይታችሁታል እናንተስ? አዲስ አበባ መሬት በዋናነት የተዘረፈው እዛ አካባቢ ነው። ምንም የአርሶ አደር ልጅ መሆኑ የማይታወቅ ሰው የአርሶ አደር ልጅ ነኝ በሚል የውሸት ሰነድ እየተዘጋጀ የውሸት መታወቂያ እየተዘጋጀ መብት የሚፈጠርለት ሰው ብዙ ነው። ደንብ ማስከበርም የጸጥታ አካላትም መሬት ልማትና አስተዳደር ቢሮ ህገወጥ ግንባታ ከመገንባቱ በፊት መከላከል ነበረባቸው። የዜጎች ንብረትም እንዳይባክን የተለያዩ ህገወጥ ስራዎች ከመሰራታቸው በፊት መከላከል ይቻል ነበር። ይሄ ትልቅ ችግር እንደሆነ ገምግመን ፕሮአክቲቭሊ ህገወጥ ግንባታ ከመገንባት በፊት መከላከል ያስፈልጋል የምለውን አይተናል። ይሄ ወደፊትም መስተካከል አለበት። አንዱ ጥረት እሱ ነው። እነሱ ላይ የምታደርጉት ክትትል ምን ይመስላል? ምን ያህል ተጠያቂነት አሰራርስ ተዘርግቷል? እርግጥ ደንብ ማስከበር ባለስልጣን በቀጥታ ለእኛ ተጠሪ አይደለም። ሆኖም ግን አብረን እንሰራለን። ዞሮ ዞሮ እኛን ይመለከታል ማለት ነው በዋናነት እንጂ ችግሮቹ የሉም ማለት አንችልም። ግን በቅርብ ስለሚያውቅ ደንብ ማስከበር አካባቢም ጥሩ ለውጦች እንዳሉ ደግሞ መውሰድ ያስፈልጋል። የአርሶ አደር ልጆችና እንዲሁም አርሶ አደሮች ይዞታቸውን ለማስከበር ያልቻሉበት ሁኔታ እንዳለ ጥያቄ ሲያነሱልን ነበር። አሁንም ገንዘብ ያለው ነው ቶሎ እየተስተናገደ ያለው እኛን የሚያየን የለም የሚል ቅሬታ አንስተዋል። አዎ፣ ሌብነት ያው ግልጽ ነው። ተቋሙ ውስጥ ችግር አለ። በአርሶ አደርና በአርሶ አደር ልጅ ሌብነት ስለሚፈጸም ከ32,000 እኮ ነው ኮሚቴ አቋቁመን አጣርተን 8,455 አርሶ አደር ብቻ የለየ ነው። በመሀል የነበረው 4,000 አካባቢ ሰው ለሌብነት የተዘጋጀ ነበር ማለት ነው። አሁን ግን ከመጋቢት አንድ ጀምሮ በሁሉም ክፍለ ከተሞች አርሶ አደር ባለበት በነባር ይዞታው ላይ
መብት እንድፈጠርለት ካርታ እንድሰጥለት እየተደረገ ነው ያለው። ይሄ በጥብቅ ዲሲፕሊን በጥብቅ አመራር እየተበራ ነው ያለው። በሁለት ወር ውስጥ ማለቅ አለበት ብለና ሚያዚያ 30 ላይ ሁሉም ነገር መጋቢትና ሚያዚያ ያርሶ አደር ጥያቄ የመብት ፈጠራ የካርታ ማግኘት ጉዳይ እስከሚያዚያ 30 ማለቅ አለበት ብለን እየሰራን ነው ያለነው። ሁልፊ ክፍለ ከተማ ላይ ያገኘናቸው ያርሶ አደር ልጆች ነበሩና ያርሶ አደርም ቢሆኑ የልማት ተነሺዎች ከተማ ላይ የነበሩ ግን ነባር ባለ ይዞታዎች ማለት ነው። ለዚህ ደግሞ ሙሉ ሰነዳቸውን የማጣራትም ሂደት ነበር እኛም ለማየት ሞክረናል። ግን መስተናገድ ያልቻሉበት ሁኔታ አለ። በጠቅላላ በልማት ተነሺዎች አሰራራችን ዙሪያ ላይ ሪፎርም ማድረግ አለብን። የከተማን መልሶ የማልማት ስትራቴጂያችን እንደገና መቃኘት አለበት የሚል ሪፎርም አጀንዳ ይዘናል። አሁን አንድ ጥናት ኮሚቴ ተቋቁሞ ያመጣው ውጤት ምንድነው? ከዚህ በኋላ ዜጎችን ከሆነ ቦታ አንስቶ ሌላ ቦታ መውሰድ ሳይሆን ሶሉሽኑ አሁን በገለጽኩልሽ ምክንያት ችግር ምክንያት ማለት ነው ከልማቱ ጋር ዜጎች አብሮ የሚያድጉበት ለምሳሌ የሆነ ፕሮጀክት የሆነ ኢንቨስትመንት የሆነ ቦታ መሄድ ከሆነ እዛ ያሉ ዜጎች አብሮ እንዴት ሊያድጉ ይችላሉ? ታይዞ ከተማው ምለማበት አቅጣጫ መከተል አለብን ነው። ለዚህ አጠቃላይ ጥናት ተደርጓል። ስትራቴጂዎች ድራፍት ተደርጓል። ለከተማ አስተዳደሩ ቀርቦ ይጋብ ከሆኑ መሰረታዊ መብት እሱ ነው ሶሉሽን እሱ ነው የሚሆነው ምል ነው ያየ ነው። በማህበር የተሰጡ ቤቶች ነበሩ ከዚህ በፊት ያው ይታወቃሉ እና ብዙ ቦታ ላይ ቅሬታ ይነሳልና የማህበር ቤቶች ነን ብለው ነው ቅሬታ የሚያነሱ። አንዱ የመሬት ዘረፋ በአዲስ አበባ ላይ ተፈጸመ በማህበር ቤቶች በኩል እንደሆነ መረጃዎች ያሳያሉ። በጣም ይጋዩ የሆኑ ዜጎች ይሄ በጣም ኮምፕሌክስ በመሆኑ ምክንያት ከዚህ ውስጥ ገብቶ ማግኘት ነበረባቸው መብት ሳያገኙ የቆዩ ማብራት እንዳሉ ደግሞ አይተናል። ስለዚህ ይሄንን ችግር ለመፍታት ኮሚቴ አቋቁመን በነምክትል የሚመራ ኮሚቴ ተቋቁሞ ለብዙ ጊዜ ማኑ ጊዜ ወስዶ እያንዳንዱ ማብራ ፕሮፋይል ለይቶ አምጥቷል ለውሳኔ። ከአስራ አንዱ ክፍለ ከተማ ሁለት ክፍለ ከተማ ላይ ብቻ ነው የማህበር ቤት የሌለው። በአንድ ማህበር ደግሞ በጣም ብዙ ሰዎች ናቸው ያሉት። ስለዚህ ጥናቱ ቀርቧል። አሁን በስትራቴጂክ ካውንስል እንወስናለን። ይጋብ ለሆኑት መብታቸው እንዲጠበቅ፣ ህገወጥ ለሆኑት ደግሞ ህገወጥነታቸውን እናረጋግጣለን። በጣም ጥሩ ስራ ተሰርቷል ብለን ወሰነው እሱ ነው። ህጋዊ የሆኑት እስከ መቼ ድረስ ምላሽ ማግኘት ይችላሉ? ኦሬዲ ተጠንቶ ቀርቧል። የዜጎች ቅሬታ ግን እዛ አካባቢ እንዳለ ክሊር እኛ ማውቀን ነው ኮሚቴ አቋቁመን ዝም ብለን አንድ በአንድ እንዲህ ከምናስተናግድ በተደራጀ መንገድ እናስተናግድ ብለን ነው ይሄንን አቅጣጫ መረጥነው። ሆፕፉሊ ባጭር ጊዜ ውስጥ እንፈታለን። ለክፍለ ከተሞች ላይ ያየነው ምንድነው ለተመሳሳይ አገልግሎት ረጅም ጊዜ መመላለሶች ይታያሉ። ይሆናል አይሆንም የሚባል መልስ ያስፈልጋል። ግን ሆልፌ በጣም አስቸጋሪ በሆነበት ሁኔታ ነው ስንቀርጽ የነበረው እኛም ራሱ ማለት ነውና ጥያቄዎቻቸው ደግሞ ምንም የማያሻሙና ግልጽ የሆነ መረጃ ይዘው ነው ሲንከራተቱ ያየነውና እንደው የተጠያቂነት ያሰራር ስርዓቱ እስከ ምን ድረስ ነው? ምን ያህል ክትትል ያደርጋል ከላይ ያለው አካል? ዜጎቹም መመላለሱ አለ አገልግሎት አሰጣጥ አላማ ብዬ ሶስት ነገር አስቀብጨልሽ ነበር። የሪፎርም አንዱ ለብነት ነው። ሁለተኛ አገልግሎት አሰጣጥ ማሻሻል ነው። ሶስተኛ በዚህ ሂደት ደግሞ ተጠያቂነት ማረጋገጥ ያስፈልጋል። ሪፎርሙ ይሄንን አላማ ይዞ ተነስተዋል። አመራሩ ቶሎ ቶሎ የመቀየር ነገር አለ። ባለሙያዎችም ላይ ፍልሰት አለ። ከዚህ አንጻር የመሬት አስተዳደር ስራውን በራሱ ሙያ የሚፈልግ እውቀት የሚፈልግ ከመሆኑ አንጻር ተረጋግተው ባለመስራታቸው የተገልጋይ እንግልት አንዱ የቅሬታ አካል ሆኖ ይነሳል። አሁን ካነሳሽው ጥያቄ አንጻር ችግሮች አሉ። ትንሽ ያሰራር ክፍተትም አለው። ቢሮውም ሳያቅ የሚወሰኑ ውሳኔዎች አሉ።
ይህን እናስተካክላለን ብለናል። አንዱ የሪፎርሙ የትኩረት ነጥብ አንዱ እሱ ነው። ወንጀል ሰርተው የካሜራርነት የሚነሱ አመራሮች ወደ ሌላ ቦታ ሄደው የሚሾሙበት አጋጣሚዎች ሰፊ ናቸውና በቀጣይ ምንድን ነው የታሰበው በዚህ ጉዳይ ላይ? ከተማ አስተዳደሩ የመረት ልማትና አስተዳደር ቢሮ ብቻም ሳይሆን ወንጀል የፈጸመ ሰው ካሜራር ሲነሳ ሌላ ቦታ የሚሾምበትን ስርዓት ዘግቷል። ከዚህም በፊት ችግሮች ነበሩ። አሁን ግን ወንጀል የፈጸመ ሰው ተጠያቂ እንደሆነ ባለፈው ክብርት ከንቲባ በአዲስ አበባ ከተማ ምክር ቤት ላይ ሪፖርት በግልጽ አቅርበዋል። ምን አይል አመራርና ሰራተኛ ተጠያቂ እንደሆነ። ለምሳሌ እኛ ቢሮ በዚህ 6 ወር ውስጥ ወደ 80 የሚሆኑ አመራርና ሰራተኞች በተለያየ ደረጃ ተጠያቂ ሆኖ የቅሬታ ሰሚና ጸረ ሙስና ኮሚሽን ተብለው በየተቋማቱ ደሞዝ የሚከፈላቸው አካላት አሉና ገለልተኛ ሆነው የህዝብን ቅሬታ ከመፍታት አንጻር ምን አይነት ስራዎችን እየሰሩ ነው? የተጠለባቸውን ኃላፊነት በአግባቡ እየተወጡ ነው ወይ? የጸረ ሙስና የስራ ክፍል በአግባቡ ግዴታውን ተወጥቷል ብዬ አላስብም። የሙስና ትግል የአንድ የስራ ክፍል የዲፓርትመንት የስራ ክፍል ብቻም አይደለም። በዛ ስራ ክፍልም ይፈታል ተብሎ አይታሰብም። አጠቃላይ ፖለቲካል ኢኮኖሚውን በከተማ ውስጥ ያለውን አጠቃላይ የሌብነት ትስስርን ላይ ትግል መደረግ አለበት። የአሰራር ውድድር ጥራት የሚል የስራ ክፍል አለ። ይሄ የአሰራር የውድድር ጥራት የስራ ክፍል ከቢሮ ጀምሮ አለ። ስራው ምንድን ነው? ስራዎች የሚሰጣቸው አገልግሎቶች ሪሊጉን ተከትሎ ይሰራሉ ወይ? የአሰራር ግድፈት አለበት ወይ? በስራ ሂደት ውስጥ ሙስናና ስነ ምግባር ታይቷል ወይ የሚለውን የሚከታተል ነው። የአሰራር ውድድር ጥራት የስራ ክፍል የሚባለው ከአገልግሎት ማሻሻም ይያዛል። ከዛም አልፎ የጸረ ሙስና የስራ ክፍልም አለ። እነኚህ በአቅማቸው ይጥራሉ። ይሄ ግን በቂ ነው ብለን አንወስድም። በፍጹም ሊሆን አይችልም፣ አናስብም። አሁን የምትዩን ጥያቄ ከመሰረቱ ፈታል ብለን አናስብም፣ አይፈታም። ያው ገለልተኛነታቸውንም አብሮ ቢያነሱልኝ። ጣልቃ ገብነት በሰፊው ይታያል። ማንም ሰው በፈለገው መንገድ ሊመራቸው የሚችልበት አጋጣሚ አለ። በተለይ በኃላፊዎች ጣልቃ ገብነት አለ በስራቸው ላይና ኢንቫይሮንመንቱ በጣም ብላድ ለሌብነት የተመቸ ስለሆነ ጣልቃ ገብነት ሙሉ በሙሉ የለም ብዬ መውሰድ አልችልም። ስለ ሌብነት ስናስብ በመሬት ልማትና አስተዳደር ቢሮ ሰፋ አድርገን ነው ማሰብ ያለብን። ትግሉ ተቋማዊ ነው መሆን አለበት። ትግሉ በጣም ስትራቴጂክ የሆነ አፕሮችን ይጠይቃል። ሌብነትን ሙስና ውስጥ የሚገባውን ባለሙያና አመራርን የሚያጋልጥ እና እንደዚህ አይነት ኮሚትመንት ያለውን ህብረተሰብ መፍጠር ይፈልጋል። ሙስናን ገንዘብን የማይሰጥ ህብረተሰብ ከተፈጠረ እኮ ጠያቂውም ስፔስ አያገኝ። ከዚህ ትንሽ ከጸረ ሙስና ዲፓርትመንት ከፍ ያለ አፕሮች ነው የምጠይቀው። አገልግሎት ሰጪ ተቋማት ላይ ተዘዋውረን ባየነው መሰረት ህጋዊ መንገዱ ስለተዘጋጋና በህገ ወጡ ስለተሳሰረ የግድ ቶሎ ምላሽ ለማግኘት በህገ ወጡ የመሄድ አማራጮች ሰፊ ናቸው። እሱን ለማስቀረት ምንድን ነው እየሰራችሁ ያላችሁ? እዚህ ላይ ቢሮውም የተስማማ ነው፣ ህዝቡም ይስማማል፣ ከተማ አስተዳደሩም ጥያቄ ለው ችግር እንዳለ። ዋናው አሁን ችግሩን ብቻ ማውራት አይደለም፣ ከዚህ ችግር እንዴት ነው መውጣት የምንችለው ነው። ለሌብነት መነሻ የሚሆኑትን ኢሹዎችን ለይቶ መፍታት ነው ስትራቴጂ አስቀምጦ፣ ስትራቴጂው ወደ ሌጋል ፍሬምወርክ ወደ አሰራር እንዲመጣ ማድረግ ነው። ይሄንን ቢሮ ጀምሯል። ሙሉ በሙሉ አልወጣንም። ከሱ ሙሉ በሙሉ ለመውጣት ነው
አሁን ሪፎርም እየተደረገ ያለው። ያው ሪፎርሙ ምናልባት የተገልጋይ እርካታን ከማረጋጋት አንፃር ምን አይነት በጎ ነገሮችን ይዘው ይመጣል ብለን እናስብ? በመሬት አገልግሎት ዙሪያ የምታዩት ለብነት እና ዜጎቹን የማጉላላት ችግር ከመሰረቱ ሪፎርም መፍታት አለበት። ሁለተኛ የሪፎርሙ አላማ አገልግሎትን ማሳለጥ እንዲሁም በሶስተኛነት ተጠያቂነት የማረጋጋት አላማ አለው። እንግዲህ የመንግስት ተቋማት በተለይ የኛ ቢሮ ችግር የሚበዛበት ከሙስና የጸዳ አገልግሎት መስጠት አለበት። ይሄንን የማይፈጽም አካል አማራሪና ባለሙያ ካለ ደግሞ በህግ መጠየቅ ይገባልና ተጠያቂነት ማረጋጋትም ሌላ የሪፎርሙ አላማ ነውና እነኚህ ሶስት መሰረታዊ ነገሮች ሪፎርሙ ይፈታል ብለን እናስባው ነው። ዶክተር ቀነአ ለሰጡን ማብራሪያ ከልብ እናመሰግናለን። ስትከታተሉ የነበረው በአገልግሎት ገጽ ፕሮግራማችን በአዲስ አበባ ከተማ መሬት ልማት ማኔጅመንት የሚታዩ የአገልግሎት አሰጣጥ ችግሮችና የቀጣይ የመፍትሄ አቅጣጫዎችን በተመለከተ ስናስቃኛችሁ የነበረውን ነበር። በቀጣይ በሌሎች ፕሮግራሞች ተመልሰን እስክንገናኝ መልካም ጊዜ።